እንደው የሀገሬ ታቦት እንደው የሀገሬ ታቦት የምለምን ጠዋት ማታ ማስቸግር እንደው ከዚች ሀገር እንደው እንደ ሽንኩርት ንቅል አድርገህ ካወጣኸኝ በእውነት እንደው ይሄ ቪዛዬ ከተሳካልኝ እንደው ዣንጥላህን እየመጣለሁ። በእውነት እንደው ይሄ ስለቴ ነው። ወልካም አቶ ደምሴ፣ አሜሪካ ለምንድን ነው የሚሄዱት? ልጆች ጋብዘኝ ነው። ልጆች ጋበዙኝ። እስቲ አባባ ናዚ፣ መንፈስንም ታድሳለ፣ ራስንም ትጠብቃ፣ እስቲ እንደው ናና ትንሽ ጊዜ ከኛ ጋር አሳልፍ ብለው ልጆች ጋብዘኝ ነው። በፌስታል የያዙትስ ምንድን ነው? የያዝኩት መጽሐፍ ቅዱስ ነው። እዛ ሄጄ እንደማልቀር በመሀላ ለማረጋገጥ ብዬ ነው ይዤው የመጣሁት። እውነት በመሀላ ለማረጋገጥ? አዎ በዛ ብዬ ነው ይዤ የመጣሁት። የባክ ደብተሩ ሳሉት? የባክ ደብተር የለኝም፣ ግን የመሰረተ ትምህርት ደብተር አለኝ። ወደ አሜሪካ ለመግባት አልተሳካለትም። ውይ ምን ነው ይኸው ምላለው አልኩኝ እኮ። እንደ የጠማማ አድል ጤና ይስጥልኝ አቶ ከበደ። አሎ ጤና ይስጥልኝ። ቤትና መኪና አሻሻጭ? አዎ ነኝ። ያው ከአሜሪካ ነው የምደውልዎት። አቶ ቢኒያም ነው ስልኮትን የሰጠኝ። አቶ ቢኒያም አዎ፣ ቅርብ ጊዜ መጥተው እኮ አጋዝቻቸዋለሁ። አዎ ጥሩ እንዴት ያለ ቦታ አጋዝቻቸዋለሁ። ቤት ፈልጌ ነበረ። ቤት? አዎ አዲስ አበባ ዙሪያ። ለእርሶም ይፈልጋሉ? ምን ችግር አለ ታዲያ? ምንድን ነው የሚፈልጉት? ቪላ ቤት ነው? ግራውንድ ፕላስ ዋን ነው? ግራውንድ ፕላስ ቱ ነው? ወይስ መሬት ነው? ምንድን ነው የሚፈልጉት? አዎ ግራውንድ ፕላስ ዋን ነው የምፈልገው። ግራውንድ ፕላስ ዋን አዲስ አበባ ዙሪያ አለ። ሞልቷል። አዲስ አበባ ውስጥ አለ፣ በአዲስ አበባ ዙሪያ አለ፣ ከፈለጉ ወጣ ብለውም አለ። እርሶ እንደፈቀዱት በአቅሙ በሚችሉት አለ። ግራውንድ ፕላስ ዋን ነው የምፈልገው። ግራውንድ ፕላስ ዋን አዲስ አበባ ዙሪያ። ግራውንድ ፕላስ ዋን ነው የሚፈልጉት አዲስ አበባ ዙሪያ? አለ። ከሶስት ነጥብ አምስት ጀምሮ 4.5 አለ፣ 5.5 አለ። አለ አረ ከነጥብ ውጣ ከነጥብ ውጣ። ጥሪ ሁላ እኮ ነጥብ ሆነ። እንዴት ነው ነገሩ? እስከ 800 ሺህ ብር ነው እኔ የምፈልገው። በዛ ዋጋ ማ ጌታዬ፣ በዛ ዋጋ እኮ ታዲያ ኮንዶሚኒየም እኮ እየፈጭ ይፈልግሎታለሁ። ኮንዶሚኒየም ነው በዛ ዋጋ የሚሸጠው? አዎ። ለማንኛውም ይደውሉልኝ አለው። በቃ ሲመጡ ደውሉ። ዲያስፖራ ነኝ፣ ቤት እፈልጋለሁ ይላል። 800 ሺህ ብር ይዞ ደፋ። አይ ይቺ ሀገር እንደው ታዲያ እኛ ምኑን ተሰደድ ነው? እዛ ብንሆን አይሻልም? ይህንን ብር ስንት መከራ ይቼ ስንት ፍዳ ስንት ነገር አበሳ ስንት እንቅልፌን አጥቼ ተንከራትቼ አጠራቅሜ ኮንዶሚኒየም መግዣ ይለኛል።